ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ አሁን የደረሱን አዳዲስ መረጃዎች አሉ። ከመረጃዎቻችን መካከል የአዲስ አበባ ከተማ አስተዳደር የአስቸኳይ ጊዜ አዋጁን ጥሰዋል ላላቸው የጤና ተቋማት ማስጠንቀቂያ ሰጥቷል። የከተማ አስተዳደሩ ማስጠንቀቂያ የሰጣቸው የጤና ተቋማት ያጠፉት ጥፋት ምን እንደሆነ እንመለከታለን። በተጨማሪም የቤት ኪራይ ዋጋ መጨመርንም ሆነ ተከራይ ማስለቀቅን የሚከለክለውን መመሪያ አስመልክቶ የተሰማውን አዲስ መረጃ እነግራችኋለን። ተጨማሪ ዜናዎች ደግሞ ማረሚያ ቤት አስተዳደር በድጋሚ እነ እስክንድርን ፍርድ ቤት አለማቅረቡንና ፍርድ ቤቱ የሰጠውን የተራዘመ ቀጠሮ፣ ስለ መቀሌው የድሮን ጥቃት ጋዜጠኛ መሳይ የተናገረውን፣ ወደ ግንባር ስለሚዘምቱ የኢዜማ አመራሮችና ሌሎች ጉዳዮችን በልዩ መረጃችን በዝርዝር አካተናል። ክቡራትና ክቡራን የኢትዮ ታይምስ ተከታታዮቻችን፣ መሰልና አዳዲስ መረጃዎችን በምንጭንበት ጊዜ በቶሎ ለማግኘት ሰብስክራይብ ማድረግና የደወል ምልክቷን መጫን አትዘንጉ። ወደ ግንባር ለሚዘምቱ የኢዜማ አመራሮች ሽኝት ተደረገ። ከአዲስ አበባ ከተማ ወደ ግንባር ለሚዘምቱ የኢዜማ አመራሮች በዛሬው ዕለት አሸኛኘት ተደርጓል። የኢዜማ ሊቀመንበር አቶ የሸዋስ አሰፋ አመራሩ ወደ ግንባር በመሄድ ሰራዊቱን እንደሚያበረታታ፣ አባላቱ ደግሞ ስልጠና በመግባት መከላከያውን ተቀላቅለው ለሀገራቸው እንደሚቆሙ ገልጸዋል። ኢዜማ የኢትዮጵያን ነጻነት ለማስጠበቅ ሁልጊዜም ከፊት ይሰለፋል ነው ያሉት አቶ የሸዋስ። ወደ ግንባር የሚዘምቱ አመራሮችም ኢትዮጵያ ፈተና ውስጥ በምትሆንበት ጊዜ መስዋዕትነት መክፈል ከጥንት ጀምሮ በኢትዮጵያውያን ደም ያለ መሆኑን በመጥቀስ በድል እንደምንመለስ እርግጠኞች ነን ብለዋል። የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ከዚህ ቀደምም የተለያዩ የኢዜማ አባላት ወደ ግንባር መሄዳቸውን ገልጸው የሄዱት ግን ኢዜማ ስለሆኑ ሳይሆን ኢትዮጵያዊ ስለሆኑ ነው ብለዋል። ኢትዮጵያን ለመጪው ትውልድ ማስረከብ የሁላችንም ግዴታ ነው ያሉት ፕሮፌሰር ብርሃኑ እዚህ የተቀረው አባልና ሌሎች ኢትዮጵያውያንም ለዘማቾች ስንቅ በማዘጋጀት ደጀን እንዲሆኑ ጥሪ ማቅረባቸው ተዘግቧል። የእነ እስክንድር ነጋ የፍርድ ሂደት ለታህሳስ 11 ተቀጠረ። የማረሚያ ቤት አስተዳደር እነ እስክንድርን ፍርድ ቤት ለማቅረብ በቂ ጥበቃ ማግኘት አልቻልኩም ብሏል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ዛሬ ህዳር 17 ቀን 2014 ዓ.ም በእነ እስክንድር ነጋ የክስ መዝገብ በይደር የተዘጋውን የምስክሮች መስማት መዝገብ ሳይከፈት ለታህሳስ 11 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ባልደራስ ለእውነተኛ ዴሞክራሲ ፓርቲ በይፋዊ ፌስቡክ ገጹ ላይ አስታውቋል። በትላንትናው ዕለት ህዳር 16 ቀን 2014 ዓ.ም በዋለው ችሎት ከሳሽ አቃቢ ህግ ቀሪ ምስክሮችን አቅርቦ እማኝነታቸውን እንደሚያሰጥ ይጠበቅ የነበረ ቢሆንም ምስክርነት እንዳልተሰማ፣ እነ እስክንድርም በችሎት እንዳልቀረቡ ነው የተገለጸው። በይደር የተያዘው ቀጠሮ በትላንትናው ዕለት በተሰጠው ትዕዛዝ መሰረት እነ እስክንድር በችሎት ያልተገኙበትን ምክንያት አስመልክቶ የህግ ታራሚዎች አስተዳደር ዳይሬክተር ኮማንደር አስቻሉ መኮንን ለፍርድ ቤቱ እንደገለጹት ከሆነ አሁን ባለው ወቅታዊ ሁኔታ ሸዋሮቢት ያሉ እስረኞችን ወደ ዝዋይ ማረሚያ ቤት በመውሰድ እያደራጀን ነው። በዚህም ምክንያት ያሉን የጥበቃ አባሎቻችን ወደዚያው ስለላክን የሰው ኃይል እጥረት አለብን። ተከሳሾችን አሁን ባለው ሁኔታ ልዩ ጥበቃና አጀብ ስለሚያስፈልጋቸው ይህንን ለማድረግ የጥበቃ እጥረት አለብን። በዝዋይ ያለውን ስራ አደራጅተን ከ15 እስከ 20 ቀን ባለው ጊዜ ስለምንጨርስ በሌላ ቀጠሮ ማቅረብ እንችላለን በማለት ኮማንደር አስቻለው መኮንን ለፍርድ ቤቱ ማብራሪያ ሰጥተዋል። የኮማንደር አስቻለው መኮንን ማብራሪያ አስመልክቶ በተከሳሽ ጠበቆች በኩል የተሰጠው ምላሽም ደንበኞቻችን በዚህ ጉዳይ ላይ ጠይቀን የሰጡን ምላሽ አፋጣኝ ፍትህ እንሻለን፣ በእኛ ጉዳይ በተለያየ ወቅት በሚቀርቡ ምክንያቶች የፍትህ ጥያቄዎቻችን እየተጓተተ ይገኛል ብለውናል የሚል ነው። ከዚህም በተጨማሪ ማረሚያ ቤት አስተዳደር ዛሬ የሰጡት ምላሽ የተፋጠነ የፍትህ ስርዓትን ወደኋላ የሚወስድ ነው፣ በተመሳሳይ ክስ ላይ ለሚገኙ መዝገቦች እንደዚህ አይነት ምክንያት አልቀረበም፣ ሌሎች ተከሳሾች ፍርድ ቤት ታጅበው እየቀረቡ ነው ሲሉ ተቃውመዋል። በሌላ በኩል ደግሞ ሸዋሮቢት ያሉ እስረኞች ወደ ዝዋይ ማረሚያ ቤት ሲሄዱ እንደሆነ ሸዋሮቢት የነበሩ ፖሊሶች የማረሚያ ቤት አስተዳደር በምክንያትነት ያቀረቡት እስረኞችን የማደራጀት ስራ በምትክነት መስራት ይችላሉ። ከዚህም በተጨማሪ የፓትሮል እጀባና ልዩ ጥበቃ የሚያስፈልግ ከሆነ ከዚህ ቀደም እንደሚደረገው ከፌዴራል ፖሊስ ጋር ማረሚያ ቤቱ ተነጋግሮ መስራት ይችላል ብለዋል። ባለፉት ተከታታይ ችሎቶች ደንበኞቻችን አስቀድሞ ይደረግላቸው ከነበረው ጥበቃ በግማሽ ቀንሶ በችሎት ተገኝተዋል። ማረሚያ ቤት እንደሚለው ቁጥሩ የበዛ አጀብ እየተደረገላቸው አይደለም፣
እውነታው ይሆኑ ይያለ የፌደራል ማረሚያ ቤት አስተዳደር ያቀረበ ያለው የፍርድ ሂደቱን የሚያሰናክል እንዲሁም ደንበኞቻችን የተፋጠነ ፍትህ እንዳያገኙ የሚያደርግ በመሆኑ ፍርድ ቤቱ በማረሚያ ቤቱ የቀረበውን ጥያቄ ውድቅ ያድርግልን በማለት ምላሽ ሰጥቷል። የግራና የቀኙን ክርክር የሰማው ፍርድ ቤት በፌደራል ማረሚያ ቤት አስተዳደር በኩል የቀረበውን ምክንያት በመቀበል ታህሳስ 11 ቀን 2014 ዓ.ም ምህረት እስክንድር በፍርድ ቤት ቀርበው ከዚህ ቀደም የተጀመረው ምስክርነት እንዲቀጥል ትዕዛዝ ሰጥቷል። በአዲስ አበባ ከተማ የቤት ኪራይ ዋጋ መጨመርንም ሆነ ተከራይ ማስለቀቅን የሚከለክለው መመሪያ ለቀጣይ 3 ወራት ተራዘመ። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ በወቅታዊ ጉዳይ ላይ መግለጫ ሰጥቷል። የከተማ አስተዳደሩ የሀገራችንን ወቅታዊ ሁኔታ እንዲሁም የአዲስ አበባ ነዋሪ የኑሮ ሁኔታ ታሳቢ በማድረግ የቤት ኪራይ ዋጋ መጨመርም ሆነ ተከራይን ከተከራየበት ቤት ማስለቀቅ እንደማይቻል ውሳኔ አስተላልፎ እንደነበር አስታውሶ፣ ይህ ያለንበት ወቅት ሀገርን ከተጋረጠበት የህልውና አደጋ የማዳን በመሆኑ ውሳኔውን ለቀጣይ 3 ወራት ባለበት እንዲጸና ማድረግ አስፈላጊ ሆኖ ተገኝቷል ሲል በመግለጫው አስተውቋል። በመሆኑም ከህዳር 17 ቀን 2014 ዓ.ም ጀምሮ ለቀጣይ 3 ወራት የቤት ኪራይ ዋጋ መጨመርም ሆነ ተከራይን ማስለቀቅ ፈጽሞ የተከለከለ መሆኑን የከተማ አስተዳደሩ ገልጿል። በተጨማሪም የመታወቂያ አሰጣጥን በተመለከተ የአስቸኳይ ጊዜ መመሪያ እዝ ባወጣው አዋጅ ላይ ለመታወቂያነት የሚያገለግሉ ሰነዶች የሌለው ሰው ጊዜያዊ መታወቂያ ወረቀት የመያዝ ግዴታ እንዳለበት በተደነገገው መሰረት የጊዜያዊ መታወቂያ አሰጣጥ ስነ ስርዓት መመሪያ ቁጥር 2 ህዝባር 2014 ተግባራዊ ሆኖ ጊዜያዊ መታወቂያ ማግኘት የሚገባቸው ነዋሪዎች እንዲያገኙ ተደርጓል ብሏል። ይህ እንደተጠበቀ ሆኖ ግን የአዲስ አበባ ከተማ አስተዳደር የመታወቂያ አገልግሎት በየትኛውም የግልም ሆነ የመንግስት መስሪያ ቤት እንዳይሰጥ ውሳኔ ቢተላለፍም አንዳንድ የጤና ተቋማት አዋጁን በሚጻረር መልኩ መታወቂያ እየሰጡ መሆኑን የከተማ አስተዳደሩ ደርሼበታለሁ ብሏል። ይህ ተግባር ከአስቸኳይ ጊዜ አዋጁ ጋር በቀጥታ የሚቃረንና ሰላምን የማስከበር ስራ ላይም እንቅፋት የሚፈጥር በመሆኑ ማንኛውም የመንግስትም ሆነ የግል ድርጅት የትኛውንም አይነት መታወቂያ እንዳይሰጥ በጥብቅ አሳስቧል። ይህን አዋጅ ተላልፎ በሚገኝ የትኛውም አካል ላይ የከተማው አስተዳደር አስፈላጊውን ህጋዊ ጥብቅ እርምጃ እንደሚወስድም አስጠንቅቋል። አሜሪካ በቀጣዩ ወር በምታስተናግደው የዲሞክራሲ ጉባኤ ላይ በራሷ ዲሞክራሲያዊ ችግሮችና መወሰድ ባሉባቸው የማስተካከያ እርምጃዎች ላይ ብቻ ትኩረት ልታደርግ እንደሚገባ ቻይና አሳሰበች። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዛሆሊያን አሜሪካ የምዕራባውያንን አይነት የዲሞክራሲ የፖለቲካ ርዕዮተ ዓለም በሌሎች ሀገራት ላይ ለመጫን የምታደርገው ጥረት ተቀባይነት የለውም ብለዋል። ዲሞክራሲ የሰው ልጆች ሁሉ የጋራ እሴት ቅርጽና ይዘት ያለው እንደየሀገራት ፍላጎትና ተጨባጭ ሁኔታ የሚንጸባረቅ እንጂ በአንድ ሀገር የፈጠራ ባለቤትነት ተይዞ የሚዘወር አይደለም ብለዋል ሲል ሲጂቲኤን ዘግቧል። በመቀለ የተፈጸመውን የድሮን ጥቃት በተመለከተ የተለያዩ አስተያየቶች እየተሰነዘሩ ነው። የህወሓት ቃል አቀባይ አቶ ጌታቸው ረዳ ሰላማዊ ሰዎች ላይ ያነጣጠረ ጥቃት ነው ሲሉ ውንጀላ አሰምተዋል። ጋዜጠኛ መሳይ መኮንን ደግሞ የህወሓትን የጀርባ አጥንት የሰበረ ነው በሚል አጋርቷል። ንጋት ላይ በመቀለ የድሮን ጥቃት መፈጸሙን አፈቀላጤ ጌታቸው ረዳ ነግሮናል የሚለው ጋዜጠኛ መሳይ መኮንን መረጃውን ለማጣራት በተደረገው ሙከራም ጥቃቱ መካሄዱ እንደተረጋገጠ ነው ያስነበበው። ጌታቸው ሰላማዊ ሰዎች ላይ ያነጣጠረ ነው ሲል የተለመደ ክሱን ሲያሰማ፣ ያረጋገጥነው መረጃ ደግሞ የህወሓት የጀርባ አጥንትን የሰበረ ነው በሚል እንድንረዳው የሚያደርግ ነው ብሏል ጋዜጠኛ መሳይ መኮንን። ቅዳሜ ሌት የተፈጸመው የቅርብ ጊዜው የድሮን ጥቃትን ተከትሎ የአፍሪካ ህብረት ተወካዩ ኦሉሴጉን ኦባሳንጆ በህወሓት መንደር ስማቸው ተነስቶ እርግማን ሲወርድባቸው ነበር። የዛሬ ንጋትን ጥቃት ደግሞ ከእንግሊዝ አምባሳደር የመቀሌ ቆይታ ጋር በማገናኘት ከወዲሁ የስድብ ውርጅብኝ እየጎረፈ ነው ሲልም አስነብቧል። በቅዳሜ ሌሊቱ የድሮን ጥቃት አንድ ከፍተኛ የህወሓት ጦር መሪ ስለመገደላቸው ማረጋገጥ ተችሏል የሚለው ጋዜጠኛው በስም ጭምር መረጃው ቢደርሰንም ለጊዜው ይፋ ከማድረግ ብንቆጠብ ይመረጣል ሲል ያስነበበው የዛሬ ንጋት ላይ የተፈጸመው ጥቃት ማንን እስከ ወዲያኛው ሸኝቶ ይሆን ሲልም ጥያቄን አንስቷል። ህወሓት መንደር የበረከተው ጸጉር መንጨትና ቁዘማ ዛሬም የሆነ ነገር እንዳለ ፍንጭ የሚሰጥ ነው በማለትም ጭምር ጋዜጠኛ መሳይ መኮንን አክሎም ጠቅላይ ሚኒስትር አብይ ከግንባር ስለሰጡት መግለጫ አስተያየቱን ሰጥቷል። የጦር ኃይሎች ጠቅላይ አዛዡ ለመጀመሪያ ጊዜ ከግንባር መግለጫ ሰጥተዋል። የግንባር ፎቶ ስጡን ብለው ነፍሳቸው
ቪዲዮአችንን ሊያወጡ የደረሱ የህዋት ደቀ መዝሙራን ከነ ቪዲዮ አግኝታችኋልና ከእንግዲህ እንደማትጨቀጭቁን ተስፋ እናደርጋለን። 11 ሚሊዮን ብር የመደብከው ሰውዬም የፈለከው ከቪዲዮ ጋር ስለቀረበል ገንዘቧን ጨምራ አድርግና ለመንግስት በኋላ ብትልክ ቃልህን አከበርክ ማለት ነው ሲል ሹፈት አዘላስተየቱን ጋዜጠኛው አጋርቷል። ጠቅላይ ሚኒስትሩ ቃላቸውን በተግባር በመፈጸም በሞራል እየገሰገሱ ነው ሲልም አሞካሽቷቸዋል። በርከት ያሉ ድሎች መገኘታቸው ተሰምቷል። የህወሓት ልቂት የታየባት ስትራቴጂክ ስፍራ ካሳጊታ በወገን ጦር መያዟን ጠቅላይ ሚኒስትሩ ነግረውናል። ጭፍራና ቡርቃም ይቀጥላሉ የተባለው የጭፍራ ነጻ መውጣት የህወሓትን ጦር ከመቀለ መስመር ጋር የሚቆርጠው በመሆኑ የሞት ሽረት ትንቅንቅ ሊያደርግበት ይችላል ተብሎ ነበር፣ ግን በቀላሉ ምሽጎቻቸው ተሰባብረው መበታተናቸውን ሰምቻለሁኝ ብሏል ጋዜጠኛው። የአስቸኳይ ጊዜ አዋጅ የትላንቱ መግለጫንም በተመለከተ ሲናገር ደግሞ የጦር ግንባር መረጃዎችን ስልጣን ከተሰጠው አካል ውጭ እንዳይነገሩ በመከልከሉ ለጊዜው በዝርዝር መግለጽ አያስፈልግም እንጂ በየግንባሩ የሚሆነው ነገር ልብ የሚያሞቅ ነው ብሏል። ሰሞኑን ሲሰራጭ የነበረው የመፈንቅለ መንግስት ወሬም ከመቀለ የፕሮፓጋንዳ ማዕከል በቅመማ ቅመም በጥሩ ሁኔታ የተከሸነች ወሬ ናት ሲል ነው ጋዜጠኛው የገለጸው። ለማንኛውም ጀግኖቹ ስራ ላይ ናቸው በማለትም ጭምር ዶክተር ሌኒ ገብረ መድህንና ፕሮፌሰር ኤፍሬም ይስሐቅን የመሳሰሉ ሰዎች ስብሰባ እንዲያደርጉ ምክንያት የሆናቸው የሰላምና ልማት ማዕከል የተሰኘው ተቋም ፈቃዱ መሰረዙ ተገለጸ። በኢፌድሪ የሲቪል ማህበረሰብ ድርጅቶች ባለስልጣን የሰላምና ልማት ማዕከልን የምዝገባ ፈቃድ መሰረዙን አስታውቋል። ይህ የሰላምና ልማት ማዕከል የተሰኘው ተቋም በሀገር ህልውናና ሉዓላዊነት ላይ የተደቀነ አደጋን ለመከላከል በወጣው የአስቸኳይ ጊዜ አዋጅ አንቀጽ 4 ንዑስ አንቀጽ 9 መሰረት የአስቸኳይ ጊዜ አዋጅ መምሪያዝ የሀገርን ህልውናና ሉዓላዊነት እንዲሁም የሰላማዊ ዜጎችን ለመጠበቅ አስፈላጊ ነው ብሎ ሲያምን በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራልም ሆነ የቁሳቁስ ድጋፍ ያደርጋል ብሎ የሚጠረጥረውን የሲቪል ማህበረሰብ ድርጅት ፈቃድ እንዲሰረዝ ሊያዝ ይችላል ተብሎ በተደነገገው መሰረት የሰላምና ልማት ማዕከል ፈቃድ እንዲሰረዝ የአስቸኳይ ጊዜ አዋጅ መምሪያዝ ውሳኔ አስተላልፏል ሲል ከፍትህ ሚኒስቴር ህዳር 17 ቀን 2014 ዓ.ም የተጻፈ ደብዳቤን ዋቢ አድርጎ የሲቪል ማህበረሰብ ድርጅት ባለስልጣን አስታውቋል። በዚህም መሰረት የሰላምና ልማት ማዕከል የተባለው የሲቪል ማህበረሰብ ድርጅት የምዝገባ የምስክር ወረቀት ወይንም ፈቃድ ከዛሬ ከህዳር 17 ቀን 2014 ዓ.ም ጀምሮ የተሰረዘ መሆኑ ነው ባለስልጣን መስሪያ ቤቱ ያስታወቀው። ባለስልጣን መስሪያ ቤቱ የሲቪክ ማህበረሰብ ድርጅት ንብረት አስተዳደር ዳይሬክቶሬትም አግባብነት ካለው አካል ጋር በመቀናጀት አስፈላጊውን ማጣራት በማድረግ የድርጅቱን ንብረት እንዲረከብ አሳስባለሁኝ ሲል የባለስልጣን መስሪያ ቤቱ አስተዳደር ዳይሬክቶሬትም አግባብነት ካለው አካል ጋር በመቀናጀት አስፈላጊውን ማጣራት በማድረግ የድርጅቱን ንብረት እንዲረከብ ባለስልጣን መስሪያ ቤቱ ማሳሰቢያ ሰጥቷል። ዶክተር አብይ አህመድን የሚስተካከል ጠቅላይ ሚኒስትር እስካሁን አልተፈጠረም የሚል ሐሳብ ከወደ ኤርትራ ተሰምቷል። የኤርትራን ፕረስ አማርኛው ክፍል በማህበራዊ ገጹ ላይ ባጋራው መረጃ በአፍሪካ ታሪክ በአፍሪካ ምድር ብዙ ጠቅላይ ሚኒስትሮች አልፈዋል፣ አሁንም አሉ። ዶክተር አብይ አህመድን የሚስተካከል ጠቅላይ ሚኒስትር ግን እስካሁን አልተፈጠረም ብሏል። አፍሪካ እንደ ዶክተር አብይ አህመድ ያሉ መሪዎች ቢኖሯት ከጨለማ ወደ ብርሃን የምታደርገውን ጉዞ በአንድ ቀን ማሳካት በቻለች ነበር የሚለው ኤርትራን ፕረስ የአፍሪካ መጻዒ ድል በዶክተር አብይ አህመድ አሊ እጅግ የተሻለ እንደሚሆን ምንም ጥርጥር እንደሌለው ነው ድረገጹ ያስነበበው። በዚህም ዶክተር አብይን የሚስተካከል ጠቅላይ ሚኒስትር እስካሁን አልተፈጠረም ብሏል ኤርትራን ፕረስ አማርኛው ክፍል። ድንበር አቋርጠው በመጡ ታጣቂዎች ተሰርቃ የተወሰደችው ሕፃን ወደ ሀገሯ ኢትዮጵያ ተመለሰች። ከወራት በፊት ከደቡብ ሱዳን ድንበር አቋርጠው በመጡ ህገ ወጥ ታጣቂዎች ተሰርቃ የተወሰደችው ህፃን ከወላጆቿ ተገናኝታለች። ህፃኗ የተሰረቀችው ከጋምቤላ ክልል ከዲማ ወረዳ ከቱዋዋሃ ቀበሌ ሲሆን በአሁኑ ሰዓት የደቡብ ሱዳንና የኢትዮጵያ መንግስታት ባደረጉት ጥረት ከወላጆቿ ጋር በሰላም መገናኘቷ ተገልጿል። ህፃኗን ከደቡብ ሱዳን ይዘው የመጡ የደቡብ ሱዳን የቡማ ስቴት ኮሚሽነር የሆኑት ሚኒስትር ሎጎኛ ሊስቶን ጨምሮ ከፍተኛ የጦር መኮንኖች ለወላጆቿ አስረክበዋል። በወቅቱ በኢትዮጵያ በኩል
በኩል የሀገር መከላከያ ተወካይ፣ የፌዴራል ፖሊስ ተወካይ እንዲሁም የጋምቤላ ክልል ዲማ ወረዳ ከፍተኛ አመራሮችም ተገኝተው ነበር ተብሏል። እንደ ዲማ ወረዳ ፕሬስ ሴክሬታሪያት ጽህፈት ቤት መረጃ ከሆነ ለደቡብ ሱዳን መንግስት ህፃኗን ለመመለስ ላደረጉት ከፍተኛ ትብብር በኢትዮጵያ መንግስት ስም ምስጋና ቀርቧል። በቀጣይ ሁለቱም ወዳጅ ሀገራት ተባብረው እንደሚሰሩም ተገልጿል።